ሰላምታ። ፋሽስቱ አብይ አህመድ ቡድን በትግራይ ላይ በከፈተው ጦርነት በማአቺ የሚቆጠሩ ቅጥረኛ ሰራዊቶቹ በትግራይ ሰራዊት መማረካቸው የሚታወቅ ነው። የትግራይ መገናኛ ብዙሃን ኤጀንሲ የጦር ምርኮኞቹን ሀገር ቤት ካሉት ቤተሰቦቻቸው ጋር የሚገናኙበት የምርኮኞች ሰላምታ የተሰኘውን መሰናዶ አዘጋጅቷል። ዲላሄ ቤተሰቦች ሁላችን እናትና አባት፣ እናቷ ታመነች ደምሰ፣ አባቱ ደምሰ ፈይሳ፣ ወንድሞች መስፍን ደምሰ፣ ወንድሜ እንደገና ዘማች ደምሰ፣ ሁላችሁ እህቶች ጻነሽ ታይች፣ ሁላችሁን ሰላም ነኝ። እኔ ያለሁበት ቦታ ትግራይ ክልል ያው መቀሌ ነው ያለሁት። ሁላችሁ ሰላም ነው የሚላቸው የቤተሰቦቼ ስም በቆየ መስፍን፣ ለእናቴ ለወይዘሮ በጎሳ አዘነ፣ ለእህቴ ለአድና በቆየና ለቸርነት በቆየ እንዲሁም ለሌሎች ቤተሰቦች ለእስር ቤት ማረሚያ ቤት ላለ ለቻላቸው በቆየ ሰላምታ እንዲያደርሱልኝ ጠይቃለሁ። ስሜ ምክትል ሰረቃ ታጁ መረ ይባላለሁ። ከ21ኛ ክፍለ ጦር ብርጌድ 3 ሸለቃ 2 ነኝ። የተማረኩት 8ኛ ወር ቀን 13 ማለት ነው። እና ያው ያለው መቀሌ ነኝ። አሁን በህይወት መኖሬን ለቤተሰብ ለመናገር ፈልጋለሁ ማለት ነው። ነጌሌ ቦረና ልጅ ነኝ ማለት ነው። ሰላም ማለት የምፈልጉ ማዘሪ አሻ ዑመር ትባላለች። ያው አባቴ ዑመር አደም ይባላል። ወንድሜ ጣሃ ዑመር ይባላል። ለሁሉም ሰላም እለዋለሁ ማለት ነው። በህይወት አለሁኝ። በቅርብ ጊዜ እንገናኛለን። ስሜ ጠጅቱ ስሳ ይባላል። የተማረክበት ቦታ ጭላ ትግሬ ክልል ክፍለ ጦር 25ኛ ማረግ ወታደር። እኔ ውድ እናት አሰግደ ሻሮ ሰላም ነኝ። እንደና ነኝ። ሰላምታ እግዚአብሔር ጋር አንቺ ደርሰኝ። እኔ ውድ አጎቴ ስዩሙ ሻወነ ደና ነኝ፣ ሰላም ነኝ። ምንም ችግር የለም። እኔ ያለሁት ቦታ መቀሌ ነው። ውድ እኔ አክስቴ አልማ ሻወረ ደና ነኝ፣ ሰላምታ አደርስ ያለው ሰላም ነኝ፣ ደና ነኝ። ሁሉ ምንም ጭንቅ ችግር ምንም የለውም። በዚህ ሳምንት አወጣለሁ። ከዛ ወጣው ትደውላለሁ። ደቡብ ክልል ብሔር ከፋ ወረዳ ጨታ ወረዳ የሚገኝበት ስዩም ሻወነ አሰገደ ሻሮ አልማ ሻወሮ እና ሙልጌ ሻወረ እና ጸጋዬ ገዛኝ እነኚህ ሁሉም ሰላምታ በእግዚአብሔር ጋር ያደረስኩ ሰላም ነኝ። እኔ ምክትል ሰረቃ ስንታየው ይባላለሁ። አባቴ ኢሳቅ ባካው ነው ባሉት፣ እናቴም አባነሽ መክሶት ይባላለች። ከዛ ስመኝ ይት ያለች ስንሻው ይባላለሁ። ወንድሜ ሰላም ነኝ። እኔም እናንተ ሰላም ሆኑኝ። እኔ በቃ ያለሁበት መቀሌ ነው ያለሁት። ሰላም ነው። 21ኛ ክፍለ ጦር አራተኛ ብርጌድ ነበርኩኝ። ከዛ ግጀት ነው ይባላል ግጀት ላይ ተይዤ የሰኔ 13 ተይዤ ተማሪኬ መቀሌ ነው ያለሁት። እመጣለሁ፣ አትጨናነቁ የምለው ነው። ሙስተፋ ሀጂ ይባላለሁ። የመጣው ከሶማሌ ክልል ነው። አሁን ያለሁበት ግን መቀሌ ነው ያለሁት። በሰላም ነው ያለሁት ማለት ነው። ክፍልጦር ደግሞ 21ኛ ክፍልጦር ባላለው 3ኛ ብርጌድ 3ኛ ሻለቃ የተማረኩት ቀን 13 ሰኔ ሰግሰ የተማረኩት ሰና አሁን ያለሁት በሰላም ነው ያለሁት ማለት ነው። በሰዎች በሰላም ነው ያለሁት ቦታ እንጂ ምንም ችግር የለበትም። እናቴ ሉልቻ መዓል ኑር ይባላል። አሁን የመጣው ከቆረሐይ ቀብዳር የሚባል ከተማ ነው የመጣሁት። ሶን ቀረሐይ ሰነው ቤተሰቦች ነው ያለሁት። ከወረዳ 01 ቀበል 01 እዛ ነው ያለው ማለት ነው። እናቴና አባቴ መጨነቅ ያለባቸው አሁን ያለበት ቦታ ሰላም ቦታ ነው ያለሁት። ደግቱ ዳባና ይባላል። ስሜም ችግር የለም። እናንተ እንዳ ችግሮ እኔ ደና ቦታ ማለ ምንም ችግር የለም። 21ኛ ክፍለ ጦር ነው። ምንም ችግር የለም። እናንተ
ደና ዋል እኔ ችግር የለም እናንተ ደና ናችሁ ምንም ችግር የለም እንዳትፈሩ እኔም አልፈራም ደና ቦታም አለ ችግር የለንም እንዳትስብ እኔ የለም ብለውት እንዳትስብ አስናቀች እናቴ እናደር እኔ ደግቱ ዳዋና ይባላል ስሙ ስሜ ምክትል አስራጋ ለደምስ ዳንኤል ይባላል ከ21ኛ ክፍለ ጦር እስከ 3ኛ ብርጌድ 2ኛ ሻለቃ ና የመጣውት ከስዳማ ክልል ከሎካባያ ወረዳ ከጫንጮ ቀበሌ ነው እና ሰላም ማለት የሚፈልገው መጀመሪያ ለአባቴ ነው አባቴ ዳንኤል አሻንጉ ይባላል ከጥዬ ማዘሬ ነው ሁሉነሽ አርጋት ይባላለች ሰላም አምጪላለሁ ማለት ነው ከዛ በመቀጠል ወንድሞች አለ ወንድሞችም ደግሞ ዳንኤል ይባላል ኢተ አዋሳ ለምትገኝ ስክር ዳንኤል ምትባልነች እና ሰላም ላለው ማለት ነው ስለዚህ እኔ በሰላም ነው አለሁት በህይወት ነው አለሁት እና እዚ የተማረኩት ቀን በ13 ነው በ13 ተማርከ እዚ መቀለ ላይ ነው የሚገኘው ህዝቡ በጣም ያንከባከበን ነው ያለ በጣም ጥሩ ሁኔታ ነው አለ ነው ስለዚህ እንዳትጨነቁ በሰዎች ሰላም ነው አለሁት ሰላም እንድታገኙ እናንተም ብዙ አልጠራጠርም በቅርቡ ይመጣሉ የሚል ሐሳብ አለኝ ስሜ ተረፈ ሽጉጤ ይባላል ጌታዬ መስገን በቀበይ ወተ ያለው እናንተ እንዴት ናችሁ ዳና ናችሁ አዳና እንዴት ነው አያ እንዴት ነህ አክሊሉ እንዴት ነህ አባ እንዴት ነህ እኔ እግዚአብሔር መስገን አለው ጭፍራ ላይ ነበርኩ ከዛ ውጊያ አለ ተባለው ወደዛ አምጥቶ እዛ አፋር ክልል ላይ ክፍለ ጦሩ 23 ነው ከዛ ብርጌድ 2 ነው ሻለቃ 2 ነው እዛ ጋ መጣና እኔ ደግሞ ምልምል ሆኜ መጣውና ወዲያውኑ ተይዞ መጣው እግዚአብሔር ይመስገን ስሙ ምክትል አስረዳ በራቆ በላሎ ከመጣውስ ለገለ ቦረና ነው ከነብሩ 11ኛ ፍለጦር 1ኛ ብርጌድ 3ኛ ሻለቃ ነው ተመረቀት ከነ 13 ነው ማለት ነው አሁን እስካሁን ድርሱን ሰላም ናሉ ለሞቱም ነው እነ ሰላም ነው ከቤተሰቡ ሁሉም ሰላም በደረሰ ፈልጋሎ ጀርሶ ጉቡ ሰላም ነው ታሪኩ ይሁን ሰላም ነው ጥሩነሽ ሰላም ነው እስካልድ ሰላም ነው ያሉ ሁሉም ሰላም ናቸው። ስሜ ንጋት ተካልኝ ይባላል። እሺ በመጀመሪያ ስለሁሉም ነገር እግዚአብሔር ማመስገን ፈልጋለሁ። ክፍሌ 12ኛ ክፍለ ጦር ብርጌዳንት ሻለቃ 4 ምድቤ ሞርታር ምድብተኛ ነኝ። እናም የተማረኩት ከእንትን ከጭላ ነው። አሁን ደግሞ የምገኘው መቀሌ ይባላል። ስለዚህም በቃ ለቤተሰቦቼ ሰላምታ ማድረስ ፈልጋለሁ ቤተሰቦቼ ጅንካም ይባል ሀገር ነው ያሉት እና በመጀመሪያ በጣም ለመወደው አባቴ ተካልኝ በቃብል ሰላምታ ይደርስልኝ ሁለተኛ ደግሞ በጣም ለመወዳት እናቴ ውድነሽ ሰላምታ ይደርስላት ሲቀጥል በቃ ለወንድሞቼም ደምረሽ ታልጨ ይባላለሁ ሃንድረክል ጦር በርገር 3 ሻለቃ 2 ሻምበል 2 የታስከ ቦታ ጉጀት ባል ቦታ ነው ከዛ የታስ ቦታ ቀኑ በ13 ነው ከዛ ጀመረ እስካሁን ሰላም ነን መቀለነን እስካሁን ሰላም ነን የበላን የተጠነን ግዛብ ስታቸው ያባተስም ዳልጨው ተሮ የናተስም ሙዳየ ከበደ ወንድም ዳንቴለ ዳልጨ ሲስተርስም መሰረች ዳልጨ ባላል ሰላም ሰላም እስካሁን ሰላም ነን ያላችሁን ሰላም ብያለሁ ስም መስቀሌ ቢሳ ይባላል ከደቡብ ክልል ወላይታ ሶዶ ነው የመጣሁት ታብት ወላይታ ሶዶ ዙሪያ አካባቢ ነው የመጣሁት እና እኔ አሁን ለናቴ አየለችው ጋሶ ወንድሜ አብርሃም ቢሳ እንደሞ ታላቅ ከነ ታላቅ ቢቢሶ ቢሳ እና ልጆች ለልጆች አሉ ቀይሮ ይባላል ያው አዳኔ ነው ስሙ እና ቡሲ ይባላል ና አይናለም አብራም የኔ ባለቤት ልጅ ና የናቴ እተሙ
ኤልሳቤት ወጋሶ ንሱ የዋጠቃላይ ሰላም ለማለት ነው ፈልኩ። ሲሜ አክሊሉ ጤራ ይባላል። የመጣው ከደቡብ ብሔር ብሔረሰቦች ክልላዊ መንግስት በቦዲቲ ከተማ ና ክፍል 21ኛ የተማርኩበት ግጀት ና አሁን ያለሁበት መቀሌ ነው። ና ለቤተሰቦቼ ቦዲቲ ለሚገኙ ለእናቴና ለአባቴ ሰላምታ ለማድረስ ነው። ና ለወንድሜ አለሙ ጤራ ና አሽናፊ ጤራ ለእህቴ ሚሚ ጤራ ሰላምታ እንዲያ በሰላም እንዳለው ሰላምታ እንዲደርስልኝ። እኔ አይሻብያ ሰንባላ አና ሙበየም ባላ ጎዲና ጅማ 10 ክፍለ 21ኛ ክፍለ ጦር አንድ ሁለተኛ ሻለቃ አንድ ሁለተኛ ብርጌድ ሁለተኛ ሻለቃ ቢያሰን ከዚህና ሁሊ እኔ አለን ምንም ችግር የለም። ትግራይ ክልል መቀሌ አለን ምንም ችግር የለም። ሰምተ ስለማን ባለባላለው ከመጣ ከአሶሳን መጣው የተማረገ ቦታ ጀት ነው የተማረተ ቦታ 11 13 ሁሉም ሰላም ለበዮትና አለ ሰላም ይሰጣላችሁ ሁላችሁም እዛ ተቀላላችሁ ነው ድጋሚ ምልክት ያደረሰላችሁ ነው። ክፍለጦር 21ኛ ክፍለጦር ነኝ ያለ ቦታ ትግራይ ክልል አለ ሁሉ ወንድማ አማሙን ሰላማ ወንድሜ ሲስተሬ ሁሉ ሰላም ሰጣላችሁ ሁሉም እኔ በህይወት ስላለ ምንም አትጨናነቁ። ደመቀች ዳሌ ክፍለጦር 5ኛ ደቡብ ክልል ወንድሜ አባይነህ ዳሌ ሰላም ናችሁ? ደህና ናችሁ? እኔ ህይወት ሰላም ነኝ። እናንተ ሰላም ናችሁ? ሁሉም እናቴ ቡርጩክ ጋሙ ሰላም ነሽ? ደህና ነሽ? እኔ ህይወት ያለ ሰላም ናችሁ? ሁሉም እኔ ያለ ቦታ መቀሌ ነው። ሰሚ ምዕራፎን ደሞ ይባላል። ከደቡብ ክልል ነው የመጣሁት። የተማረኩት በ19 ጭላም ይባልበት ቦታ ነው። እናቴ ወይንሸት እንዲሁም ታናሽ ወንድሜ ኤፍሬም አባቴ ወንድሙ በህይወት አሉኝ ምረማሉንኩ። ስሜ ወረጎ ምርጣ ይባላል። የመጣሁት ኦሮሚያ ክልል ነው። ኦሮሚያ ክልል ምስራቅ አድርጌ ነው። አራማያ የምትባል ከተማ ወረዳ ነው የመጣሁት። እናቴ ፈሪ አብዱረማንን እኔ ሰላም እላታለሁ። በህይወት አለሁ ምንም አልሆንኩም። ተማርኬ ምን የምገኘው አሁን መቀሌ ክልል ነው የምገኘው፣ ትግራይ ክልል ነው የምገኘው። ስለዚህ ምንም እንዳታስቡ ወንድሞቼም እንደዛው። መቹ ጎምሳ ይባላል። እህቶቼም እንደዛው። ሁሉም ቤተሰቦቼም ሰላም ማለት እፈልጋለሁ። አምሳለቃ ሀብታው መንግስቴ ይባላለሁ። ከ25ኛ ክፍለ ጦር ማለት ነው የተማረኩት። ያው የጭላ ላይ ነው። የጭላ ሰኔ 19 ተይዘን ያው በነበረው ፋይት ወደዚህ መጥተናል ማለት ነው። አሁን ግን ላስተላልፍ የምፈልገው ለቤተሰቤ፣ በእርግጥ ሊጨናነቁ ይችላሉ፣ ደህንነቴን በህይወት እንዳለው እንዲያረጋግጡልኝ እፈልጋለሁ። ከአማራ ክልል ያው አማራ ክልል ክፍኑ ሰላም አካባቢ ነው የምትወጡት። አጋጣሚ በጣም ለመወዳት ባለቤቴ ያለም ወርቅ ጥላው ትባላለች። እጅግ ለመወዳት እናቴ ሙሉ አብዩ ትባላለች። ለነሱ በህይወት እንዳለው ቢደርስ ሊ ደስ ይለኛል። በጣም ለመወዳት እህቴ ውዳላት መንግስቴ ለነዚህ። ስሜ አህመድ ሻቪ ይባላለሁ። ከአምስተኛ ክፍለ ጦር ከሁለተኛ ብርጌድ ያው የመጣው ከአሶሳ ከቤንሻንጉል ክልል አሶሳ የተወለድኩበት ሰፈር ሆመሻ። ያው የቤተሰብ እናቴ ኑራ አባቴ በሻፌ ሰላም ይደረሳችሁ እያልኩኝ ያው በህይወት እያለው ይገኛለሁ። ስሙ
ማርቆስ ረጋሳያ ለየማን ከዛ ደቡብነና ደቡብ ገደው ዞን አባቴም ይሜ ሰላም ነው ማለት ፈልጋለሁ ከዛ ወንድሞቹ ዳንኤል ምናም ሰላም ነው ብዬ ማሰብ ይገባል ማለት ነው በህይወት እንዳለው ሁሉ ሰው ስለሚያቅ ግርጥት እንድትናገሩ ፈልጋለሁ ማለት ነው ስሜ ማርታ ጉድና ወዳጆ ይባላሉ ማረጋ 10 አለቃ ቤተሰቦች የሚገኙበት ምስራቅ ወለጋ ነቀምት አካባቢ ማለት ነው የታስኩበት ቦታ ጭላም ይባል ቦታ ማለት ነው ማለት አሁን የምንገኝበት መቀሌ ከተማ መቀሌ ከተማ ላይ ነው በሰላም እንዳለን ሁላችንም በሰላም እንዳለን ይታወቃል ማለት ነው በቅርቡ ደግሞ ከቤተሰቦቼ ጋር በሰላም እንደምገናኝ ተስፋ አረጋለሁ በጣም ምወደው ጉድና ወዳጆ ይባል ፋዘር ነው ስቱም እጀታምት ይባል ማዘረነች እነሱን በጣም ለማገኘት ስለቸኮልኩ አሁን ደግሞ በሰላም ፈጣሪ ያገናኘን እላለሁ ወንድሜ ዳንኤል ጉድናም ይባል እዛው ላይ ለልሴ ጉድናም ይባል እህት አለችኝ ለነሱም ሰላምታ ይድረስላችሁ እላለሁ ስሜ ብራኑ አለሙ ይባላል የተማረኩበት ጭላ ነው በኮቦክቱ በነበረው ውጊያ ቦታ ገራ የሚባል ቦታ ላይ ነው የተማረኩበት ብርጌድ 1 11ኛ ሻለቃ የመጣሁበት ቦታ ደግሞ ከወላይታ ዳሞት ጋሌ ወረዳ ከሚባል ቦታ ነው የመጣሁት ከዛ ስካውን ድረስ ግን ምንም አይነት ድረሰኝ ችግር የለም እግዚአብሔር ይመስገን እኔ በህይወት አለሁ በህወት እንዳለሁኝ ደግሞ ማንንም ሰው በተሰበ በጣም ምወዳት ባለቤቴ ሳራ ዱባሌ ደግሞ የመጀመሪያ ልጄ ያብስራ ብርሃኑ እንዲሁም ደግሞ ወላጅ አባት አለሙ ዲለቦ እና እናቴ ባሎቴ ጫንቆ ለነዚህ እንዲሁም ደግሞ ወንድሞቼና እህቶቼ በሙሉ ባሉበት ቦታ የእግዚአብሔር ሰላምታ እንድደርስላችሁ እየተመኘው እኔ አለው በሰላም እግዚአብሔር ይመስገን ምንም አለውንኩ በሰላም ሁኑልኝ ስሜም ስለረቃም ዝጋኔ ባላለኝ የመጣውበት የተማረኩበት ጭላ የምትባል ቦታ ነው አትም ቢሆን አለቻው እስካሁን እኔም አለው ደና ነኝ ደና ስለሆንኩ ምንም አታስቢ አባቴም ቢሆን እኔ ስለአለው ምንም አታስቡ ደና ነኝ እግዚአብሔር ካለ ደግሞ በህይወት ስላለ እንገናኛለን እግዚአብሔር ያለ ቀን ማለት ሲሜን አስራ ለቃለማ ይባላል የመጣውበት ከሲዳማ ክልል ጠጠቼ ከመባል ቦታ ሲሆን የነበርኩበት ክፍል 31ኛ ክፍለ ጦር የተማረኩበት ቦታ የጭላ ከተማ ከመባል ቦታ ነው ማለት እና ሰላምታ ለማድረስ የምፈልገው ለቤተሰቦች መጀመሪያ ለአባቴ አርጎ በመቀጠል ለእናቴ ወርቀ በመቀጠልም ወንድም አስቻለው ከመባል ማና እስካሁን እነ በሰላም ነው አንደውት በሰላም ነው አንዳችሁ ምንም ነገር የሆንኩት ነገር የለም ምንም አታስቡ እላችኋለሁ መሰረታዊ ወታደር ድንቃየው ለማባላሉ የመጣውት ከአዲስ አበባ ዙሪያ ነው እና የገባነው በ2013 ነው እናቴ ወቄቴ ረጋሳና አባቴ ለማ መኮንን ወንድሜ ደግሞ አብዲሳ ለማ ናቸው ያ አዲስ አበባ ነው የሚኖሩት ነው እሱም አዲስ አበባ ዙሪያ ነው እና በሰላም እንዳለው በህይወት እንዳለን ነው በቅርቡም ወደ ነሱም ልጅ ይመስለኛል በሰላም ቆጣን እንገናኛለን ስሜ ግርማ ታደሰ ይባላል የመጣሁት ከደቡብ ሲሆን የነበርኩት ክፍል 31ኛ ክፍል ጦር ይባላል እጄን የሰጠው ተጨላሚ በልካታማ ካቢኔት ያስኩት ከዛ በኋላ ወደ መቀሌ አካባቢ መጥተናል እስካሁን ድረስ በህይወት ያለው ሰላም ነኝ ምንም ችግር የለም ከተያዝኩ በኋላ ያጋጠመኝ ችግር እንደውም ለባለቤቴ ሄለን ወላይ ትባላለች ልጅነሱ እኔ በህይወት ስላለው ብዙ አትጨነቁ ምንም ችግር የለም ሲሚየ ፈበን በቀለ ባለው ከመጣው ከደላ ዙራ ነው ከበለጭጭ ነው የተማረኩበት ክፍለ ጦሩ 21ኛ ክፍለ ጦር ነበር ከተማረኩበት ጭራ ነው የበሰም ማስተላለፋ ኒ ስልኩን ሳልገናኘ አራተኛ ወር ነው እኔ እንደሞትኩ ነው የሚያቆት እንጂ በህይወት እንዳለው አይደለም የሚያቆት ስለዚህ አሁን በህይወት እንዳለው አስተላለፋለሁ ደና ነኝ
ምንም አልሆንኩም አታስቡ። ያ ባተስን በቀለ እና በቀለ ደና ነኝ እና እናንተም ደና ናችሁ ብዬ ነው መሰላለፍ። ስሜ መለሰ ሙልጌታ አባላለሁ ከደቡብ ከአማራ ክልል ከደቡብ ወሎ ዞን ከመከነ ሰላም ወረዳ ነው የመጣሁት። ያው ስመጣም ለሌላ ነገር ለውጊያም እንደምንም ነበር የመጣ ነው። ግን አሁን ማስተላለፍ እንፈልገው ለቤተሰቦቼ ሰላምታ ስለሆነ ቤተሰቦቼ ለውድ ቤተሰቦቼ ያው በህይወት አለሁ እግዚአብሔር ይመስገን ተርፌ አለሁኝ ከሁሉም ነገር በቅርብ ጊዜ እንደምንገናኝ ተስፋለኝ። ያው እንግዲህ እና ደግሞ መልእክት ማስተላልፈው በሙያ ተብለው ወደ መከላከያ ማሰልጠኛ ለሚገቡ በሙሉ ሁሉም ነገር ውሸት እንደሆነ እዚህ እንድታውቁ ፈልጋለሁ። ሁሉም ነገር በውሸት አብይ ለምላሱ ብቻ ለምላሱ ብሎ ወይም ስልጣኑን ለማኖር በምላስ እየዋሸን ያመጣችሁ ወደ ማሰልጠኛ እንዳትገቡ። ሁሉም ነገር ውሸት ነው። ሁሉም ነገር በኢንጂነሪንግ ምናምን ነገር ተአምሳ እኛ ስንገባው ለምሳሌ 54 ዲፓርትመንት ነበር የወጣው። 54 ዲፓርትመንቱም በሙሉ ዜሮ ነው፣ ውሸት ነው፣ የተሰጠን ክላሽ ነው። ስለዚህ ሁሉም ነገር ውሸት ነው። ወደ መከላከያ ሰራዊት አትቀላቀሉ። በቃ ይብቃችሁ። ያየ እኔን ያየ ይቀጣ። በቃ እኔን ያየ እናንተ እኔን አይታችሁ ከዚህ ተምራችሁ ከኔ ትምህርት ወስዳችሁ ወደ ማሰልጠኛ እንዳትገቡ። ቤተሰብ በውድ ገንዘብ አስተምሮ በድሃ ቤተሰብ በድሃ ሰውነቱ አስተምሮ እዚህ የጥይት ማብረጃ እየሆነ ነው ያለነው። ስለዚህ ያው አርቲ የማነው ፋሽስቱ አብይ አህመድ ለዚህ የዳረገን ስለሆነ እናንተም ተዚህ እንድትቆጠቡላለሁኝ። ቤተሰቦቼ ያው በቅርብ ጊዜ እንገናኛለን ብዬ አስባለሁኝ። እንደ እግዚአብሔር ፍቃድ እንገናኛለን ብዬ አስባለሁ። ያው እንግዲህ የትግራይ መንግስትንና የትግራይ ህዝብን እና የትግራይ መከላከያ ሰራዊትን ከልብ አመሰግናለሁ እና የትግራይ ሚዲያንም ከልብ አመሰግናለሁ። ስሜ ውብነሽ ገላገ ይባላለሁ። ከደቡብ ጎንደር ለጋይንት ወረዳ ነው የመጣው። አባቴ ያው ገላገ ሻሮ ይባላል። ያው ደግሞ በቴሌቪዥንም ሁሌም የምትከታተል መቤት ሻሮ ትባላለች። ያው ለእሷ ደህንነቴን አስተላልፋለሁ፣ እሷ ደግሞ ለአባቴ ታስተላልፋለች። ስሜ ደረጀ ይባላለሁ። የመጣሁት ከደቡብ ከፋዞ ነው። አሁን የነበርኩት ክፍል 12ኛ ነው። የተያዝኩት ጭላ ነው። አሁን ተይዘንም ወደ መቀሌ ከገባን በኋላ ያው ያለው ነገር ምንም አይደለም፣ አሪፍ ነው፣ ጥሩ ነው ያለ ነው። ቤተሰቦች ለቤተሰቦች ማስተላለፍ የምፈልገው ነገር ብኖር በጣም ለመወዳት ለእናቴ ላዛለች ወልደ ገብርኤልና ለመወደው ለአባቴ ዳሮ ዳረተውና በጣም የመወዳት ጓደኛዬ ፍሬዮት የምትባልናት እና ደህና ነኝ፣ ምንም አልሆንኩም። እኔ ሌላው ማስተላለፍ ፈልገው ያለው ነገር ጦርነት ካሁን በኋላ ይብቃል። በቃ ሚስተካከል ነገር ካለ ፖለቲካ በፖለቲካ ይፈታ። ስለዚህ ካሁን በኋላ የሚያስፈልገን ልማት ነው፣ እድገት ነው እና ለትግራይ ህዝብ ማስተላለፍ ፈልገው ጥሩ ነው። እስካሁን የነበር ነው ካላቸው የካፈሩን እየበላን አለን እስካሁን። ስለዚህ በህይወት አለው፣ ምንም አታስቡ። ስሜ ዛሃራ ሞሳ እባላለሁ። ከአማራ ክልል ተጎጃም ነው የመጣሁት፣ ምስራቅ ጎጃም። ለቤተሰቦች ማስተላለፈው ደግሞ ለወንድሜ ስሜል ሞሳ ይባላል። ህማሜ ነው ያለ እሱ ነው ቲቪ ምናምን ስለሚከታተል ለቤተሰቦች ደህና እንደሆንኩ ምናምን እንዲነግር። በቃ ያው ሰላም ነው እስካሁን ድረስ ያለው። እኔ ተግድ ያለ ተስፋ በሰላም እጀ ቤተሰቦች ጋር መኖር ስለሆነ እስካሁን ድረስ ያለው በጥሩ ሁኔታ ነው። በዚህ ይቀጥል ነው የምጨርሻለሁ። ስሜ አብዱላዚዝ ናስር ይባላለሁ። የመጣሁት ከደቡብ ክልል ነው። ያው የነበርኩት ደግሞ የስራ ክፍል 21ኛ ክፍለ ጦር ነበር። ከዛ ግዣት ላይ ነው የተያዝኩት። እዛ ተማርከን ወደዚህ መጣሁት። እዚህ ከመጣሁ በኋላ ደግሞ ያው ሲደረገኝ የነበረው ነገር ቆይታ ደግሞ ያው ቁስዬም ያው የታክሜ አሁን ድኝ ያለው ከሪቤም ደግሞ እየበላው ነው፣ የጠማኝ እየጠጣው ነው። ያው ሁሉ ነገር ደግሞ ከመጣ ወዲህ ያው እንክብካቤ የተደረገኝ ነው። ሁሉ ነገር ያው ለትግራይ ህዝብ የሚበላውን ከራሱ ጎረሮ ቆጥቦ ከራሱ ልጅ ቆጥቦ ደግሞ ለእኛ እያደረገ ያለው አስተዋጽኦ በጣም ያው ጥሩ አስተዋጽኦ አድርጓል። አሁን ደግሞ ከዚህ በኋላ ያለው ትግል እንዲበቃል። ከትግል ደግሞ የሚገኘው ካሳ ስለሌለ ኪሳራ ብቻ እየበዛብን ስለሆነ የሚፈታ ነገር በወንበር እንዲፈታልን ያው እሱም መጠየቅ ፈልጋለሁ። አሁን ደግሞ ያው ለውድ ቤት ለእናትና ለአባቴ ለወንድሞች እንዲሁም ደግሞ ለዘመዶች ማስተላለፍ የሚፈልገው እኔ አሁን ሀብቴ ናስር ይባላለሁ። ያው በእነሱ ነው ያው ሀብቴ ናስር ያው እነሱ ያው ለቤተሰቦች ለወንድሞች ጠቅላላ ያው ሰላምታ እንዲደርሳቸው በህይወት እንዳለው ያው እናንተም ደግሞ በህይወት እንድትኖሩልኝ ተስፋ አረጋለሁ። ዛሬ ደግሞ ለእናንተ ይሄን ነገር እንዲያስተላልፍ ያደረጋኝ ደግሞ ፈጣሪ ይመስገን እላለሁ። እሺ፣ ስሜ አቡሽ ለገሰ ይባላለሁ። የመጣው ከደቡብ ክልል ወላይታ ነው።
ያለው ክፍል 31ኛ አዶ ከፈጠር የተማርኩት ጭላን ማለት ነው። መጀመሪያ መስተደፈው ፈልጋው ለብሰበ ሰላምታ ለእናተ በቅለሻራ ለይቶችና ለወንድሞች እስካሁን ድረስ ከተማርኩ ጀምሮ ሰላም ነኝ ማለት ነው። መጀመሪያ መስጋና መስገባው ለግዲዮ አይል ከተማርኩ ጀምሮ ምንም ችግር ሳይደርስ እስካሁን ድረስ ያንከባከቡ ነው ማለት ነው። ያለው መቀሌ ነው ያለው ምንም ነገር ድርሰ ነገር የለም ማለት ነው። ውሃም ምግብ ሁሉ ነገር ድርሰ ነው ማለት ነው። ስለዚህ እስካሁን ድረስ ሰላም ነኝ፣ ምንም ችግር የለም፣ ቤተሰቦቼ ሁሉ ሰላም ነኝ ማለት ነው። እና አጠቃላይ ደግትራይ ክልል በጣም መስጋና አቀርባለ ማለት ነው። ለዚህ ኢንተርቪው ያደርጉ ስላደርጉ በጣም መስጋና አቀርባለ። ስሜ አበረ ፈንታውን እባላለሁ። የመጣሁት ከ12ኛ ክፍለ ጦር ሲሆን የተማረኩት ደግሞ አላማጣ ዙሪያ ሲሆን ያው በናገር የምፈልገው ለቤተሰቦቼ በህይወት እንዳለሁና መቀሌ ዙሪያ ላይ እንዳለሁ እናገር እፈልጋለሁ። ነገር ግን ለወጣቱ መናገር የምፈልገው ግን በዚህ አልቧልታ ፖለቲካ እየገባ ሰው ማለቅ የለበት። ምክንያቱም ወጣቱ ራሱ የሚሰራውን ስራ መስራት አለበት እንጂ ለውጊያ መዘጋጀት የለበት። ይህ ጦርነት ብዙ ነገር ነው የወደመ፣ እያየ ነው የሰው ህይወት የሚቀብረው እየጠፋ ነው። ይህን ነገር የሃይማኖት አባቶችም ይሁን ተግላላ የኢትዮጵያ ህዝብ ማየት አለበት። ይህን የድሃ ልጅ ሜዳ ላይ እየቀረ ነው፣ ህዝቡ ይሄ መማር አለበት። እኛ እግዚአብሔር ይመስገን እጅ ሰጠን፣ በሰላም ኖረናል። በሰላም ያልኖሩ አሉ፣ የሚቀብራቸው የጠፋ ሰው አለ። ስለዚህ ይሄ ህብረተሰብ ሜዳ ላይ የቀረ የድሃ ልጅ አለ፣ ይህን ማንበብ አለበት። መንግስትም ይህንን አይቶ ከትግራይ ህዝብ ጋር የሚደረገውን ተደርጎ ስምምነት ተፈጥሮ ይህ ጦርነት ማብቃት አለበት። እንግዲህ በኋላ ጨርሻለሁ። ለቤተሰብ ማስተላለፈው መልእክት በቃ በህይወት እንዳለሁና ሰላም እንዳለሁ በትግራይ ህዝብ የሚደረግልንን እየተደረገልን እየተጠቀምነን እነሱ የሚበሉትን እየተጠቀምነን ነው ያለ ነው። ሰላም ነኝ፣ እግዚአብሔር ይመስገን። ስሜ ምክትል ስለቃትሉ ደበላ ይባላል። የመጣው ከኦሮሚያ ክልል ገብረ ጉራቻ ከተማ ነው። ያው እኔ 11ኛ ክፍለ ጦር ነኝ። የታዝኩት የጭላ ነው። እኔም ማስተላልፈው ለቤተሰቦቼ ያው ሰላም መሆኔ ነው። እስካሁንም ምንም የሆንኩት ነገር የለም፣ በሰላም እየኖርኩ ነው። በጣም ደህና ነኝ፣ እኔ ምንም አልሆንኩም። እናንተም ያው ምንም ማሰብ የለባችሁም የምለው መልእክት ነው የሚያስተላልፈው። በሌላ በኩል እኔም እንትን የሚያስተላልፈው ለትግራይ ህዝብ እስካሁንም እነሱ የሚበሉትም እያስበሉን ምግብም ሆኖ መጠጥም እያስጠጡን ሁሉም ነገር እየሰጡን ምንም የተቸገረን ነገር የለም። ያው ለወደፊትም እግዚአብሔር ያውቃል የሚልን ነው። አብዱሼ ያደን ይባላለሁ። የመጣው ከጅግጅጋ ክልል ነው እና የተማርኩበት ደግሞ ያው ጭለ የሚባል ቦታ ይታወቃል። እና የተማርኩበት ቀን ጀምሮ እስካሁን ያለው በአይነ ህይወት ደህና ነኝ፣ አላህ ይመስገን ደህና ነኝ፣ ምንም ችግር የለም። እና አሁን ያለውበት ቦታ ደግሞ መቀሌ ነው። እና መቀሌ ያለው ያው አንድ ቦታ ከወልዲያ ጋር ተሰብስበን ያለን። ስለዚህ ትግራይ ክልል የትግራይ ህዝብ የሚያደርገው ድጋፍ በዚህ ነው መቀጠል አለበት እና ጥሩ ነው። እስካሁን ያካተመ ችግር የለም። እነሱ የበሉ ነገር እኛ ያበሉ ብዙ ነገር ያደረጉ ያሉ። ስለዚህ እስካሁን ደህና ነኝ፣ በጣም አሪፍ ነው ማለት ያው ይችላል ማለት ነው። ለወጣቱ ማስተላለፈው መልእክት ምንድን ነው? ያው እነዚህ ፖለቲከኞች ራሳቸው የሚፈቱ ነገር ካለ ይፈቱ እንጂ ለወጣት ወደ ፖለቲካ ማስገባትና ወደ ግንባር ማስመጣት የተሻለ ስራ ቢያሰሩ የሚል መልእክት ነው ያለኝ። እና ግንባር መገባት ምንም ፋይዳ የለውም። ማንም ሰው ወጣት ሆኖ ስራው መስራት አለበት፣ ትምህርት መማር አለበት፣ ብዙ ስራ መስራት አለበት እንጂ ወደ ግንባር ማስተጋት ሌላ ነገር ማድረግ ጥሩ አይመስለኝም የሚል መልእክት ነው ያለኝ። ግን ያው አባትና አባትም ያው ሞተዋል። ያው እግዚአብሔር ይማረው። ከዛ መቀጠል እናቴ አለች። እናቴ የሚያስተላልፈው መልእክት ምንድነው? ያው እኔ በህይወት አለው፣ ምንም ያጋጠመ ችግር የለም። አሁንም የምኖርበት ያው ትግራይ ክልል ነው፣ መቀሌ ከተማ ነው። ስለዚህ አሪፍ ቦታ ነው ያለው።
ምርጥ ቢሆን ማስተላልፈው እና በዋደኞቼ ያው ህይወት አለው እናንተም በህይወት እንዳላችሁ ተስፋ አደርጋለሁ። ስሜ ግርማ እንጀቴ እባላለሁ። የ31ኛ ክፍለ ጦር አባል ነኝ። የተማረኩበት ቦታ የጭላብ ከአማራ ክልል ከምዕራብ ጎጃም ዞን ከምዕራብ ጎጃም አዊ ዞን ወረዳ ዞን ነው የመጣሁት። ስለዚህ የተማረኩበት ቦታ የጭላብ ይባላል እና አሁን እስካሁን ድረስ ያለሁበት ደረጃ በሰላምና በጥሩ ሁኔታ እንዳለሁ መቀሌ ማህበረሰቡ ጋር ሆነን ያው እነሱ የሚደግፉን ድጋፍ ያደረግን ያለኛም ያው ከነሱ ጋር ያው አንድ ላይ እንዳለን ነው እንደለው ማለት ነው። ስለዚህ ምንድነው አሁን እዚህኛ ያለንበት ቦታ በጥሩና በቆንጆ ሁኔታ እንዳለ ያለነው የሚመስለኝ ነቆን። ስለዚህ ያለው ማህበረሰብ እየደገፈ ያለውን ተጉሮሮም ቀነሱ ምሉ ይያለ ከነሱ ጋር አንድ ላይ እያለን ነው ወኔ ያለውበት ቦታ ማለት ነው። እስካሁን ያደረገላችሁ ያለው ኢትዮካቤ ምን ይመስላል? በዛው እናንተ በድላችኋልና ለህዝቡስ ምንድነው የምትለው? የትግራይ ህዝብ እንግዲህ ኔ ከታገሉት ጀምሬ ወደ 22 አመት ነው የቆየሁት። የትግራይ ህዝብ በመከራም በደስታም አንድ ላይ ነው የኖር ነው። በብዙ ሁኔታ እንግዲህ የኖርንበት ሽሬ እንደ ስላሴ አካባቢ እስከ ባድሜ ድረስ ከሽራሮ ነው ስንሰራ በመሰረተ ልማትም ሆነ በተለያየ ሁኔታ አንድ ላይ ነው የቆየ ነው ማለት ይቻላል። በደስታም ሆነ በመከራ አንድ ላይ ነው የምንካፈለው። በማህበረሰቡ ጋር ምን እንዳል ችግር አለ ብዬ ማስቀምጠው ነው አብዛኛው ድግቴ እንደውም ነው ከትግራይ ማህበረሰብ ጋር ማለት ይችላል ማለት ነው። ስለዚህ ምንድነው ድሜን ሁሉ ያሳለፉት በስራም ሆነ በተለያየ ሁኔታ በትግራይ ክልል ሽሬ አካባቢ መኖሪያቸው ሁሉ እዚያ ነው የነበረው። ስለዚህ በጥሩ ሁኔታ ነው የትግራይ ማህበረሰብ በጣም ደግና በጥሩ ሁኔታ ተደጋግፈን ስንሰራ እንደነበርን ነው እኔ ማውቀው። ከዚያም በኋላ ግን ያው ሁኔታ በመጠበፈጠረ ሁኔታ ግን እኛ በማናውቀው ሁኔታ በፖለቲካ ሁኔታ እንደዚህ ሲባል ያወቅነው ነገር የለም ግን ሲባል ያው እንት ብለናል እንጂ የትግራይ ማህበረሰብ ጋር ስካውን ድረስ እኔ ከልቤ ላይ እንዳለና ከቤተሰቦች ይልቅ ከነሱ ጋር ቤተሰብ ሁኘን ስኖርና ሁኔታው ሁሉ ነገር ስንሰራ እንደነበርን ነው በተለያየ በመሰረተ ልማትም ሆነ በተለያየ ሁኔታ ስንሰራ እንደነበርን ነው እኔ የምገምተው ማለት ነው። እሺ ሙስታ ሰላም ከመልክ ለደሰብ ለልጆችና ለቤተሰቦች እኔ ደህና ነኝ። መቀሌ ከተማ ነው የምኖረው። ለውድ ቤተሰቦችና ለእናቴ ለአባቴ ለወንድሞቼ ሰላም ነኝ። እኔ ደህና ነኝ። አታስቡ እናንተ ደህና ሆናችሁ እንጂ ምንም ችግር የለም። እኔ ደህና ነኝ። የምንጽፍ ላይ ፋነኔ እንቢ አነስ አይብርከኸኔ